ሰላም የንግስተ ሳባ ቤተሰቦች እንደምን ከርማችኋል? እኔ ያለው እግዚአብሔር ይመስገን፣ ሁሉም ሰላም ነው። እኔ ጋር እንኳን አደረሳችሁ ለአዲስ አመት። እንደምትመለከቱት አጭር ቪዲዮ ይዤላችሁ መጥቻለሁኝ። ቪዲዮውን እንዲህ ለየት ያለ ነገሮች የምትወዱ ካላችሁ እንደኔ ለየት ያለ ነገር በቀላሉ ቤት ውስጥ ማዘጋጀት እንደምንችል ለማስታወስ ያህል ነው። እንደምትመለከቱት በክርና በልብስ ቁልፍን የሰራሁትኝ የእጅ የአንገትና የጆሮን የሰራሁትኝ እና በቃ ሙሉውን ቪዲዮን እዩት። እንኳን አድረሳችሁ በድጋሚ መልካም በዓል ይሁንላችሁ። የሚመጣው አመት ለሀገራችን ሰላም፣ ለሁሉም ለዓለማችን ሰላም ጤና ያድርግልን። አዲስ ቤተሰብ ካላችሁ ሰብስክራይብ አድርጉ። በቃ መልካም በዓል። ሙሉ ቪዲዮን ይዩት። ቻው።